ሰላም ጤና ይስጥልን ወዲ አሻም ተመልካቾቻችን መንትዮቹ ዛሬ እንግዲህ ከስቱዲዮ ወጣ ብሏል። አዎ ዛሬ እንግዲህ የአርቲስት ለምለም ኃይለ ሚካኤልን የአልበም ምርቃት ምክንያት በማድረግ የማይን አልበም ልንታደም እዚህ ተገኝተናል። የተለያዩ የኪነ ጥበብ ባለሙያዎች አርቲስቶች ይገኛሉ። እኛም ያንን ቆይታ ለተመልካቾች ለማስቃኘት እዚህ ተገኝተናል። አሁን እንግዲህ ለምለም ኃይለ ሚካኤል ማይ አልበም ዛሬ ይመረቃል። እንኳን ደስ አለሽ እንላለን። ከሷ ጋርም ወደ በኋላ ቆይታ እናደርጋለን። ተመልካቾቻችን አብራችሁ ቆዩ። ማይ ተለቀቀ የሚል ኬክ ነው የምንቆርሰው። በክብር እንድትቆርሱ ጋብዛለሁ። ግን አንድ ደቂቃ ለሚዲያ ስለሚያስፈልገን አንድ ደቂቃ መልእክት ለግድ ነው። እሺ እንግዲህ ከዘጠኝ ዓመት በኋላ ስቱዲዮ ውስጥ ደጋግመን በደንብ ሰምተነዋል ይህንን ሙዚቃኛ። ከዘጠኝ ዓመት ልፋት በኋላ ማያዬ ለብዙሃኑ በናሆም ሪከርድስ አማካኝነት በዚህ ሰዓት ተለቋል። በሌሎችም የኦዲዮ ፕላትፎርሞች ላይ ማያዬ ይገኛል። እኛም ይህንን ኬክ በመቁረሳችን በጣም ደስ ብሎናል። ተለቋል ለማለት ነው። ለሚዬ ዛሬ እንግዲህ የማያ አልበም ምርቃት ላይ እንደምንገኝ በመጀመሪያ እንኳን ደስ አለሽ። አመሰግናለሁ በጣም። አጠቃላይ የማያ አልበም ስራው እንዴት ነው? እነማን ተሳተፉበት? እንግዲህ የማያ አልበም ላይ ከአንጋፋዎቹ ከነ አበጋዝ ኤልያስ መልካን ጨምሮ በርካታ ወጣትና አንጋፋ ባለሙያዎች የተሳተፉበት አልበም ነው። ምን ያህል ጊዜ ፈጀ? እንግዲህ ቅድም እንደሰማሽው 9 አመት ያህል ፈጅቷል። በመጨረሻም እንግዲህ ለህዝብ ደርሷል። እንግዲህ 9 አመት ስንል በጣም ብዙ ውጣ ወረዶች እንደሚኖሩ ተስፋ አደርጋለሁ። የቤተሰብ ኃላፊነት አለ፣ በዚህ ላይ የሙዚቃው ስራ አለ። እንዴት ተወጣሽ? እንደ እግዚአብሔር ፈቃድ። ለሁሉም ጊዜ አለው። ለሁሉም የሚገባውን አይነት ጊዜና ኮሚትመንት ካለሽ እሱን ነገር ማከናወን ይቻላል። እና እናትነቱ አለ እንዳልሽው፣ እማወራነቱ አለ፣ ዘፋኝነቱ አለ። እና ያው ሁሉንም እግዚአብሔር ስላገዘኝ ነው የቻልኩት ብዬ ነው ማስበው። አዎ ለሚዬ፣ ማያዬ ምን ማለት ነው? ጥያቄ ስለፈጠረብን ነው። ለእኛም ለተመልካቾችም ግልጽ እንዲሆን ማያ ያልሽበት ምክንያት ንገሪ። ማያ እንግዲህ መመልከቻ መነጽር እንደማለት ነው። እና እኔ በዚህ 9 አመት ውስጥ ከዛም በፊት እኔ የሄድኩባቸውን መንገዶች ነው በሙዚቃ ውስጥም ልገልጽ የሞከርኩትና ስለዚህ ማያ መመልከቻ ነው። ብዙ ነገሮች አልፈዋል በዚህ 9 አመት ውስጥ፣ በእድሜም በእውቀትም በብዙ ነገር የተለዋወጡ ነገሮች የተከናወኑበት ነውና እሱን ሁሉ ያየሁበትን ስለሆነ ይሄንን አልበም እዛ ውስጥ የተካተቱት ነገሮች። ስለዚህ ማያ ደግሞ የኔ ሁለተኛ ልጄ ናት። ሰው ማያ ብየዋለሁ ማለት ነው አልበሙን። በጣም ትልቅ ትርጉም ያለው ስያሜን የሰጠሽው ለአልበምሽ። ማያ አልበም ከጅምሩ ጀምሮ ከኤልያስ መልካ ጋር ተሰሩት እንደነበር ስትናገሪ ሰምተናልና፣ ከጅምሩ ጀምሮ 9 አመት ጊዜ ውስጥ ምን ያህል ባለሙያዎች ተሳተፉበት? አሁንስ ዛሬ የምርቃት ፕሮግራሙ ላይ የተለያዩ የሙያ ባልደረቦች በተገኙበት ነው የተመረቀውና አጠቃላይ ማመስገን የምትፈልጊያቸው አካሎች ካሉ? እሺ፣ ያ ብዙ በርካቶች ናቸው። ስማቸውን አንዳቸውንም መርሳት ስለማልፈልግ ባሉበት በተሳተፉበት የሙያ ልክ ለሁሉም ምስጋናዬን አቀርባለሁኝ። ስማቸውን አንዱንም ሚስ ማድረግ ስለማልፈልግ ነውና በጣም ሁሉንም እዚህ ስራ ላይ የተሳተፉትን በሞላ ማመስገን እፈልጋለሁ። ጓደኞቼንም ቤተሰቦቼንም ሁሉንም ማመስገን እፈልጋለሁ። እንግዲህ አብዛኛውን ጊዜ ምስጋና ስለሚረሳ በዚህ አጋጣሚ ጠቅለል ማድረግ አሪፍ ነው። የሙዚቃ የምስሉ ጥያቄ ፈጥሮብኝ ነው እና በጣም ያምራል፣ መልእክትም ያለው ይመስላል። ስለሱ ይሁን ነገር በይ። እንግዲህ ፖስተሩ ላይ ያየሽው እንዲህ ትንሽ ልጅ አለች፣ ከዛ የኔ ምስል አለና ሁልጊዜም ትንሽ ስትሆኚ ትልቅ መሆንን ነው የምታስቢውና ትልቅ ደግሞ በተለያየ ምክንያት ሊሆን ይችላል ትልቅነትን ኢቫሉዌት ማድረግ የሚቻለው እሱን ለማምጣት ነው። ልጅ ሆነሽ ትመኛለሽ፣ የሆነ ቦታ ላይ ትደርሻለሽ እና እሱን ነገር ለመግለጽ ነው።
ያንቺን አልበም አሁን በተለያየ ሶሻል ሚዲያ ይለቀቃል ብዬ አስባለሁ። ለተመልካቾች በምን ላይ ነው የሚያገኙት? ትክክለኛውን እንትን እንድትነግሪኝ። እሺ እንግዲህ ከዛሬ ሰዓት ከዚህ ሰዓት ጀምሮ በናሆም ሬከርድስ ዩቲዩብ ቻናል እና በሌሎች በውጭ ሀገር ባሉ ፕላትፎርሞች በነ አይቲዩንስ፣ ሲዲ ቤቢ እና የመሳሰሉትን በቅርቡም ደግሞ ኢትዮጵያ ውስጥም ባሉ የኦዲዮ መተግበሪያዎች የሚለቀቅ ይሆናል። ስለዚህ እየገባችሁ ሙዚቃዬን እንድታዳምጡልኝ በዚህ አጋጣሚ ጋብዛለሁ። እሺ እኛም ለተመልካቾች ይህንን መልእክት እናደርሳለን። ለሚዬ በመጨረሻ ግን በኮንሰርት መቼ ነው የምናገኝሽ? የሁሉም ሰው ጥያቄ ይሆናል ብዬ ስላሰብኩ ይሄን ልጠይቅሽ እና መንታዬ ሌላ ተጨማሪ ጥያቄ ካላት ወደ እሷ እንሄዳለን። እንግዲህ ኮንሰርት አሁን ዋና ሀሳባችን ሁሉ ይሄንን አልበም ማውጣት ላይ ስለነበረ አሁን የኮንሰርቱን ቀን ይሄ ነው ማለት አንችልም፣ ግን በጣም በእርግጠኝነት ኮንሰርት ይኖረናል። ለሚ መልካም እድል እንዲሆንልሽ እንመኛለን በመንትዮቹ ፕሮግራም ስም። ለምለምዬ 12ቱ ሙዚቃዎችሽ ውስጥ የኦሮሞኛ ቋንቋ ሙዚቃ እንደተካተተበት ስትነግሪኝ ነበር አስቀድመሽ ና በምን አይነት የሙዚቃ ቅኝት ነው ማያዊ አልበም አጠቃላይ የተሰራው? ስለ እሱ እንግዲህ የተለያዩ ኢትዮጵያዊ ቅኝቶችን ነው ለመጠቀም ያሰብ ነው። እንዳጠቃላይ ስትሰሚው ይሄ ሙዚቃ ኢትዮጵያዊ ሙዚቃ ነው የሚያስብሉ ኤሌመንቶች ያሉት ሙዚቃ ነው። በሀሳብም ደረጃ በዜማም ደረጃ የተዘጋጁት በዛ መልኩ ነው እና አንድ ኢትዮጵያዊ ሙዚቃ ልትዩ ትችያለሽ። ቅድም ላይ አንድ ሚስጥር ተነግሮ የነበረ ማህበርተኞችሽ እዚህ ውስጥ እንዳሉ እና የቀድሞ መምህርሽ ነብዩ ቋየም ከዛ ማህበር ውስጥ አንዱ ነው እና ስለ እሱ የምትይኝ ነገር ካለ። ማህበርተኞቼ በብዙ አይነት የሙያ ስብጥር ውስጥ ያሉ ሰዎች ናቸው እና ከነሱ ጋር ከተቀላቀልኩ 2 ዓመቴ ነው። መምህራኖቼ ናቸው፣ ወዳጆቼ ናቸው፣ ጓደኞቼ ናቸው እና በርካታ ሙያ ያላቸው እና ኃላፊነት ያላቸው ሰዎች ናቸው እና በዚህ የህይወቴ ጉዞ ውስጥ የነሱ ማበረታታት፣ የነሱ ጸሎት፣ የነሱ ድጋፍ ሁልጊዜም ከኔ ጋር ስላለ ዛሬም ይህንን ትልቅ የሆነ የደስታ ቀኔን ሊካፈሉ አብረውኝ ተገኝተዋል። በጣም ነው ደስ ያለኝ፣ ሰርፕራይዝ አድርገውኛል። እኛም እንግዲህ በአሻም ቲቪ እና በመንትዮቹ ፕሮግራም ስም መልካሙን ሁሉ እንመኝልሻለን። መልካም እድል። እናመሰግናለን። እናመሰግናለን። ተመልካቾቻችን አስቀድመ እንደነገርናችሁ ዛሬ እንግዲህ የምንገኘው የለምለም ኃይለ ሚካኤል ሙያዊ አልበም ምርቃት ላይ ነው። ሚኪን አግኝተነዋል። አልበሙ እንዴት አገኘው? በጣም በጣም ድንቅ አልበም ነው። እጅግ በጣም ደርባባ ነው። በጣም ኖስታልጂክ ነው። ምልሽ ይመልስሻል ወይም ደግሞ ይወስድሻል አንድ ቦታ ላይ። በቃ ከሙዚቃ የሚጠበቅ ነገር ነው ማለት አንድ አይነት ኤክስፒሪየንስ፣ አንድ አይነት ልምድ ሊሰጥሽ ወይም ደግሞ ያንቺን ነገርሽን አስታውሶ ሊቆረቁርሽ፣ ሊያስነሳሳሽ ወይም ደግሞ አሁን ያላሳለፍሽውን ነገር ከዛ ጋር ሆኖ በቃ የራስን ታሪክ የሚነግርሽ እስኪመስልሽ ድረስ ሊሰማ ግድ ነው። የአርት በጣም ትልቁ ፓወር እሱ ነው። እኔ እሱን በደንብ አግኝችለታለሁ። ይይዝሻል፣ ቁጭ ይላል፣ ትዝታሽን ያደርጋል፣ ልጅነት ጋር ይመልሳል። የፈለገ እና ያ በጣም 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 ድንቅ ነው። እና ሌላው በጣም ብስል ነው። በጣም ላለ ግጥሞቹም የዜማውን መንገድ ነገር አለሙ እጅግ በጣም ብስል ነው። በጣም እና ብስል ብሎ የተሰራ አልበም ነው። በጣም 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 ድንቅ ነው የተሰማኝ ስሜት። ስለ ለምለም ትንሽ የምትለን ነገር ካለ? ለምለም እኔ ቴናት ኦልሬዲ እንደቴነ ማያት ወደ ከመጀመሪያም ለምለም ከመጀመሪያም ነው ጥረቷ ነው። ከቲያትር ትምህርት ቤት ጀምራ አላለ ነገር አርት ላይ ዝም ብላ አይደለም የመጣችው። በደንብ በቁም ነገር ነገሩን ይዛ ስራዬ ብላ ፕሮፌሽናል የሆነ አካሄድ ነው የምትጓዘው። ያ የእሷን የአሰራር አቅም በደንብ አሁንም የምናየውን ይህንን ጸጋ ይህንን ቆንጆ ነገር እንድናይ የረዳን መሰረቷና መንገዷ ነው ብዬ አስባለሁ። በጣም ሲሪየስሊ ነው። በጣም ቁም ነገረኛና በጣም ጨዋናት እና በጣም የሚያስመሰግናት በጣም ድንቅ አርቲስት የሚያደርጋት ነው ብዬ በጣም መልካም ምኞቱ። በጣም ይህንን ሙዚቃ እንድትሰሙት እንድታጣጥሙት። ለምን ታይምለስ ከሚሆኑ የሙዚቃ አይነቶች ነው አለ ወይም በቃ ጊዜን ከሚሻገሩ ትውልድ ከሚሻገሩ ነገሮች ግን ለምን በጣም ከሁነቶች ጋር በጣም አብሮ የሚቆይ ነገር ከሆነልሽ ነገር ጋር አብሮ የሚቆይ አይነት ሙዚቃ ነው። ለእንደዚህ አይነት መቋጠሪያ ነው። ቆንጆ ነው። ጊዜን ቋጥሮ የሚያስቀምጥ አይነት ሙዚቃ ነው እና ኢንጆይ አድርጉት፣ የራሳችሁ አድርጉት። ለምን አንድ አርቲስት በቃ ከሰራ በኋላ መጨረሻ ላይ የራሳችሁ እንድታርጉት ነው የምትፈልገው። ስለዚህ የራሳችሁ አድርጉት፣ አዳምጡልን፣
በጣም ደስ የሚል አልበም ነው። በጣም ወደነዋል። በጣም እግዚአብሔር መስገን ለዚህ ላበቃትም ደሞ መልካሙን ሁሉ መኝላታለሁ። ሰው ሁሉ መልካም ስሜት እንዲሰማ ሰግነ ለሚኪየ እሺ ማይ ተመልካቾቻችን ዛሬ እንግዲህ የለምለም ኃይለ ሚካኤል ማያ አልበም ምርቃት ላይ ነው የምንገኘው። ጋዜጠኛ መሰለ ገብረህይወት ከጎን ያለ ስለ አልበሙ ስለ ለምለም ይለን ነገር ካለንስ ነው። ዋ ለምለም እኔ በጣም ከመወዳቸውና የኔ ማይ ፌቨራይት ከሚባሉት ድምጻውያን ናት። ለምንድን ነው እንደዛ አመለሽ? እኔ ይሄ ድምጽ ቀድ የሆኑ ድምጻውያን ወዳለሁ። የሷ ድምጽ ሁሉ ያለው የተዘጋ አይደለም፣ ምንም ሻካር አይደለም። እና ይሄ እንደ ማሪቱ ለገሰ አይነት ታይፕ ያላት ድምጸኛ ድምጻዊ ናት። እና ድምጿን ስታወጣ ይሄ ግትርትር አይልም፣ አትጨነቅም። ድምጿ ምንም ነገር ይፈርስ ሳታወጣ ነው የሚወጣው። እና እንዲህ አይነት ድምጻውያን በአገሪቱ ውስጥ በጣም ጥቂት ናቸው። እና እኔ ከዛ ነው መደባትና በጣም የዘመኑ ከዋክብት ናት ብዬ ነው ማስበውና አሁን ያወጣችው ዘፈን ደግሞ እንደ ተመለከታችሁት የተለያየ ቫራይቲ ያለው ነው። በጣም የሚወደድና ተወዳጅ የሚሆን ይመስለኛል አልበሟ። በጣም ጥሩ ቅንብር ነበረው። እኔ እንግዲህ ብዙ ከሙዚቃ አልተማርኩም፣ በልምድ ነው የማውቀው። ሙዚቃ አድማጭ ነኝ እኔም፣ ቅድም እንደተናገረው ጆሮ አለኝ ነው የምለው። በልምድ ነው ሙዚቃ የማውቀው፣ ሙዚቃ ወዳለሁ። እና በጣም በጥሩ ቅንብር የተሰራ ነው። በጣም ድምጿ ከሙዚቃው ጋር ተዋህዶ የተሰራ ነው። ሆፕፉሊ የሚያዳምጠው ሰው ሁሉ ደጋግሞ የሚያዳምጠው ይመስለኛል። እባካችሁ ተመልካቾች የለምለምን ስራ አዳምጡላት፣ ተከታተሏት፣ ተወዱታላችሁ። እርግጠኛ ሆኜ ነው የምነግራችሁ። ጋዜጠኛን መጠየቅ ይከብዳል። ያው ግን ለለምለም የምትመኝላትን ምኞት በዚህ አጋጣሚ። ኦ ለምለም በቀጣይ ወደፊት ሌጀንድ የምትሆን ይመስለኛል። እንደነ ሂሩት በቀለ እንደነ ብዙነሽ በቀለ አንጋፋ ድምጻዊ ትሆናለች ብዬ ነው የማስበው። ረጅም እድሜ እመኝላታለሁ፣ ለአንጋፋነት እንዲያበቃት እመኝላታለሁና በእርግጠኝነት ደግሞ ትሆናለች። እግዚአብሔር አክብርልን። በጣም የምንወድህ የምናከብርህ ጋዜጠኛ ነህ። በዚህ አጋጣሚ አመሰግናለሁ። በጣም አምሳ ማመሰግነው። በጣም መንትያ የሙዚቃ መንትያ የቴሌቪዥን አቅራቢዎች ይላል አላቅም። እኔ በማቀርበው ወደፊት በሚኖረኝ ፕሮግራም እንግዳ ሆናችሁ እንደምትቀርቡ ተስፋ አደርጋለሁ። በጣም በደስታ። እሺ፣ አመሰግናለሁ። ውድ አሻም ቲቪ ተመልካቾቻችን፣ መንትዮቹ ዛሬ እንግዲህ ከስቱዲዮ ወጣ ብሎ የለምለም ኃይለ ሚካኤል አልበም ምርቃት ላይ ተገኝቶ እጅግ በጣም ያማረ ቆይታ ሲያደርግ ቆይቷል። እንዴት አገኘሽው? ማያይ አልበም እንግዲህ በጣም ደስ በሚል ሁኔታ የተለያዩ የኪነ ጥበብ ባለሙያዎች፣ ትልልቅ ሙዚቀኞች በተገኙበት ሁኔታ እንደዚህ በጣም በአማረና በደመቀ መልኩ ተመርቋል። እንግዲህ እኛም ለተመልካቾች የምንጋብዘው አልበሙን በተለያዩ ሶሻል ሚዲያ ላይ ይለቀቃል፣ እያዳመጡ እንዲያጣጥሙት እንጋብዛለን፣ ግብዣችን እናቀርባለን ማለት ነው። በዚሁ አሁን እንግዲህ ለዘጠኝ አመት ያህል ቆይታ አድርጋለች። ይህንን አልበም ለመስራት የፈጀው ጊዜ 9 አመት ያህል ነው እና ብዙ የተለፋበት ብዙ ሰው የተሳተፈበት እንደሆነም ነግራናለች። ከለምለም ጋርም ቆይታ አድርገን ነበረ። ውድ ተመልካቾች ደግሞ በተለያየ ሶሻል ሚዲያ ፕላትፎርም ላይ የሚለቀቀውን የለምለም ኃይለ ሚካኤል ማያ አልበምን እንዲሰሙ እንዲያጣጥሙ እንጋብዛለን በመንትዮቹ ፕሮግራም ስም። መልካም ቆይታ። እኔ ለምለምን ማውቃት እንግዲህ ከተማሪነት ጊዜ ጀምሮ ነው። እሷም የአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ቤት ተማሪ በነበረችበት ጊዜ ማለት ነው። ያውም እሷ እንዲሁም ሲኒየራችን ናት፣ እኛ ጁኒየር ነበርን። ግን አንድ ትልቅ ግራንድ የሆነ ፕሮዳክሽን በታላቁ መራሄ ተውኔት አባተ መኩሪያ አማካኝነት የሚዘጋጅ ሀገር ማለት ሰው ነው የሚል ተውኔት ላይ አብረን በጋራ ተጫውተናል። ብዙ ሂደቶችን አሳልፈናል። በጊዜው በጣም እውነት ለመናገር መሪ ተጫዋቿ እሷ ነበረች በጊዜው። ከዛም በተረፈ ቀደም ብላ የቲያትር ትምህርትንም ቀድማ የገባች የነበረ በመሆኑ ብዙ ነገሮችን ታማክረን ታግዘን ትረዳን ነበረ እና የሚገርምሽ ነገር የቲያትር ተማሪነት መሆን በነገራችን ላይ መልቲ ዲሲፕሊን የመሆን ወይም ደግሞ በየነ ዲሲፕሊን የተለያዩ የሙያዎች በአንድ ላይ ከብረው የሚገኙበት ሙያ በመሆኑ በጣም የእሷ ደግሞ በጣም ጎልቶ የሚወጣው ማንነቷ የሙዚቃ ችሎታዋ ወይም ደግሞ የድምፃዊነቷ ነበር እና
ላይክ እንደውም ኢትዮጵያን ኦፕራቲክ የሆነ ሙከራ የተደረገበት ተውኔት ነው ማለት ይችላል። በጊዜው ሊድ ሲንገር ሆና ጨዋታውንም ተውኔቱንም እየተጫወተች ኤንድ ደግሞ በመሃል የምትዘምር የምታዜም የምትጫወት እናት ገጸ ባህሪ ሆና ነበር የምትጫወተውና በጣም ይገርም ከትውስታ የማይጠፋ ታሪካዊ ስራ ነበር ማለት ይችላል በጊዜው። ከዛ በኋላ ነው የሷም በዚህ ረገድ ላይ በጣም ሞር የኛዎቹ ገባች። ከዛ በኋላ ያ ነገር እንደ ስታርታፕ ወይም ደግሞ እንደ ስፕሪንግ ቦርድ ኑዋታል ብዬ አስባለሁና በጣም ዲሲፕሊን ዲሆነች ሙያዋን የምታከብር ለሰው ክብር ያላት በጣም ግራውንድ ዲሆነች ዝቅ ብላ የምትኖር ችሎታለኝ እንዲያለኝ ምናምን ማትኮፈስ በጣም ይገርም ስነ ባህሪ ያላት ይገርም ስብዕና ያላት እህታችን ናት ለምለም። እና በጣም ዛሬ ደግሞ ከዚህ በፊት የምናቃት የተለያዩ ሲንግል ወይም ደግሞ ነጠላ ዜማዎችን በማውጣት ወይም ደግሞ በማሳየት ነበር። ነጠላ ዜማዎቿን ራሱ ብንመለከት በጣም በልጆች ጆሮ ውስጥ የሚገባ ሙዚቃ ለኔ በጣም ቶሎ የሰዎች ልብ የሚይዝ ነው ብዬ አስባለሁና የለምለም ሙዚቃዎች በአብዛኛው የኔ ልጆች ራሱ ይዘፍኑታል ወይም ደግሞ ህፃናት ሲጫወቱት ልትሰሚ ትችያለሽ። ቅዱስ ላሊበላን መውሰድ ትችያለሽ። በጣም ደግሞ አንድ በጣም አሪፍ ሙዚቃ ማላትና የሚገራርሙ ነገሮች ናቸው። አሁንም ለሙሉ አልበሙ አድርሷታል። በጣም እነዚህ የሙሉ ዜማዎቹን ያዳመጥን ስንመጣ እጅግ በጣም ነው የተገረምኩት። አንደኛ ቫራይቲው በጣም በጣም የተለያየ አይነት የህብረተሰብ ክፍልን ሊነካ የሚችል የማጣጣም ችሎታችንን ከፍ ሊያደርግ የሚችል እና በጣም በእውቀት የተሰራ የሙዚቃ ውጤት ሆኖ ነው ያገኘሁት እና እጅግ በጣም ደስ ብሎኛል። እንኳን ደስ አለሽ ማለት እሷንም እንፈልጋለን። ሁሉ ግጥም ነው ወይ ቃል በቃል ቢሳካ እንዲህ እንደ ለምለም ስሜትን ካነካ የሚባለው በጣም የሚገራርሙ ቃላት ናቸው። ቃላቶች መገጣጠም እየተዉ ነው በእኛ የሙዚቃ ኢንዱስትሪ ውስጥ። ግጥሞች መጥለቅ እየተዉ ነው። ከላይ ከላይ ሩጫ አለባቸው ነው ምን ሰማው። ለምለም ትንሽ ልጅ ናት ክፍል አስተምሪያታለሁ። ብዙ ነገር አብረን አሳልፈናል። ግን በጣም የበሰለ ሰው የተረጋጋ ሰው ረጅም ዘመን የኖረ ሰው ድምጽና ሐሳብ ነው የሰጠች። ይሄ የሚሰለች አይደለም። የማይሰለችበት ምክንያት የድምጿ ዋጋ የዜማው ውበት እና የቃላቶቹ ዘመን አይሽሬነት ነው እንደገባኝ። ለምሳሌ ዛሬ ስሜቴን ነክተው ካስለቀሱኝ መካከል አንዱ ስለ ትዳር የተዘፈነው እሳቸው የጻፉት ሙዚቃ ነው። ይሄ ድሮ ልጅ ሆነን ስለ ህይወት የሚጻፍ ዴዚደራታ የሚባል ጽሁፍ ነበር። እናንተ ብዙዎቻቸው በጣም ይቅርታ ውለካ አታቁ ግርግዳ ላይ ለጠፋን ዴዚደራታ ማለት ህይወት ማለት ምን መሰለ እንደዚህ ነው እንደዚህ ነው እንደዚህ ነው የሚል ነው። ብዙዎቻችን ቤት ተለጥፎ የነበረ ነገር ትዳር ማለት ምን መሰለ የሚለው ደግሞ የእሷ ሙዚቃ ይሆናል ካሁን በኋላ። እና ልክ እንደዚህ የሚሆኑ ልጅነት የሚለው እንደዚህ በጣም ደስ የሚል የሆነ ላባ ሲንሳፈፍ የሚሰማኝ ነገር ነው ስሰማኝ ነበረው። ሊይዞ የሚሄድ ለጥ ያለ መንገድ ላይ 1000 ኪሎ ሜትር ብቻችሁን ብትነዱ እሷን እየሰማችሁ የማይሰለች ብቸኝነት የማይሰማ ጓደኛ እንዳለ ሰው እንዳለ የሚሰራ የጥበብ ዋጋ ያለው ስራን የሰማሁት። እና ቅድም እሷ አንድ ዲስክሌመር አስቀምጣለች አስተማሪ አይዋሽም ምናምን ብላ በፍጹም አልዋሸዋችሁ። በጣም ነው ደስ የሚለው ከአስተማሪ ደግሞ ይህ ሲሆን። ቴንክ ዩ በጣም እግዚአብሔር ያክብርልኝ።
ስለዚህ እኔ ደግሞ ይሄን ምስጋና ለሚገባቸው ሁሉ ሰጣለሁ። የወደዳቸው የወደዳቸው ሙዚቃዎች በግጥም በዜማ በቅንብር ከዛ ደግሞ አሁን ቀደምም ጌቱ ሲለው ነበር ሙዚቃን የትኛው ግጥም ከየትኛው ዜማ ጋር በምን አይነት ቅንብር በምን አይነት ስሜት ይገለጽ የሚለውን ከጎን ሆኖ ያገዘኝን በጣም ጎበዝ ታታሪ ስራውን የሚወድ ለስራው ትጉህ የሆነ ጓደኛዬ የዚህ ሙዚቃ ፕሮዲውሰር ወንደሰን ይሁን ነው። በጣም አመሰግናለሁ። ምስጋና ሁሉ ለሚገባው ይሰጣል እሰጣለሁ ለሁሉ ይሄንን ሁሉ ፍቅር እንዳጣጥም ይሄንን ሁሉ ሰው ያዘጋጀልኝ ይሄንን ሰዓት የሰጠኝ ሁሉ ነገር ለበጎ ይሆነልኝ የሰራዋትን ሁሉ ትባረክልኝ የተባረከ ሆኖልኝ በቃ እንድትወዱኝ እንድወዳችሁ ያደረገኝ ደግሞ እግዚአብሔር አምላክ ነው። በጣም አመሰግናለሁ። ቴንኩ ወጣ ያው መምህራን ያው ስቴት ሲሰጡ ጥሩ ነው። በጣም ክሪቲካል በሆነ አተያይ እናባ ገልጧል። ያስተማሪ ነገር ነው እና ድሮ እኛ ትምህርት ቤት ስንማር 6 ኪሎ በአይሌስ እንደዚህ ሲል ነው ማቀው ማበርተኛዬ ነው ማረጌ ሊሆን ታብሏል። አስተያየት ይሰጡ ዘንድ የተከበሩ ሀብታይ እያሉ እዛ ባህል ማዕከል ሲለማመዱ ከዛ ሁሉ ድምጽ ማከል ነቅሎ የሚወጣው ድምጽ በጣም የሚስረቀረቀው ድምጽ የለምለም ነበር። ዛሬም ያ ትላንት የምናቀው ድምጽ ይበልጥ አምሮ ይበልጥ ቀልብ የሚገዛ ሆኖ ይበልጥ ልብ የሚገዛ ሆኖ 9 አመት ሁለት ልጆች እናት ነች እህት ነች 3ኛ ልጇ ለመውለድ ስለበቃች እንኳን ደስ አለሽ። ሙዚቃዎቹ ሁላችንም እንደሰማናቸው ሁለት ለመናገር ቀልብ የሚገዙ በቃላት አመራረጥ በግጥሙ በዜማው በሙዚቃ ቅንብሩ የተዋጣለት ሙዚቃ ነውና ሁላችንም ለወዳጅ ዘመዶቻችን ይሄንን ሐሳብ ይሄንን ሙዚቃ እንድንጋብዝ በዚህ አጋጣሚ ለማሳሰብ ወዳለሁኝ እጅግ በጣም አመሰግናለሁ። ባሌ ውስጥ በጣም ሸነካ የሚባል ቦታ የእርሻ ስራ እየሰራሽ ነው ከዛ ተማክረን አንቺ እዚህ መኖር የለብሽም አዲስ አበባ መተን እንሞክር ብያት ወደዚህ የመጣችሁና በጣም ብዙ ነገሮችን አልፋለች። አዲስ አበባ ከመጣሽ በኋላ በጣም ከባድ ነው ህይወት። ቤት ተከራይተን ነው የምንኖረው። እሷ 6 ኪሎ የተማረች ነበረ። በጣም ከባድ ነው። መሃል ላይ ሊቆረጥ የደረሰ ጊዜ ነበራት። ግን ለካ ሁሉም ነገር ለመልካም ነው። እግዚአብሔር የተመሰገነ ይሁን። እኔ ይሄን ቀን ስላየሁ ከሷ በላይ ደስተኛ ሆን ይመስለኛል። ለምዬ በጣም ብዙ ነገር ነው የመለሹ። አክቹአሊ በጣም አመሰግናለሁ። ወድሻለሁ። ይሳካልሻል። ምንም እንዳሰጊ በሚቀጥለው 9 አመት አጠብቂም። በእርግጠኝነት ደጋግመሽ ታረኪናለሽ። ግን አንድ ነገር መናገር እንፈልገው ይሄን አልበም ስሰማ እኛ 90ዎች ውስጥ ነው ያለነውና ከዛ በኋላ የሆነ ነገር ዘግይቷል ብዬ አስባለሁና ወደዛ ሊንክ የሚያረክ ብሪጅ የሚያረክ አቅም ያለው ዘፈን የሰራች ይመስለኛልና እና ሀብትሽ በዚህ ነገር ልትኮሩ ይገባቻል። ወንዶሰን በጣም በጣም አመሰግናለሁ። እንደወንድም ሁሌም ያንተ ስም ሲጠራ ስለነበር ቤት ውስጥ ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልን። ታላቅ ወንድማ ጌዲ ከዛ ወደዚህ አዲስ አበባ ይጃት መጣው አለ። እናንተ ጋር አንድ ጥያቄ አለ። ከየት ሜል አለ? አንቺ ላይ ወደም ጎልቶ ታይቷል። ከአጋርፋ ነው። ስለዚህ ተምሳሌቷን ከፍ አድርጋለችና እስቲ ሙቀት እንዲሆናት ምስጋና አገልግሎት በኪነ ጥበብ ስራዎች ውስጥ አብዛኞቹ አይታወቁም። ከጀርባ ሆነው ታላቅ ስራን የሚሰሩ ከዋክብት መሀከላችን አሉ። እሷ ሰው አያቀኝም ነው የምትለው። እኛ ደግሞ ሙያተኞች በደንብ ጠንቅቀን እናውቃታለን። የእኛ ላይ ታለንት አዳኝ
እዚህ ማከላችን አለችና የሷም እጅ የጥበብ እጅ አለበትና ቀልቤ ማህሌት ጋር አርፏል። እባት አታቆኝም። እኔ ደግሞ በፋሽን ዙሪያ ነው በጣም አገርቷን እያስተዋወቅኩ ያለሁት ለ14 ዓመት። እንደምታዩት ከኢትዮጵያ ውጪ እና ወይ ከአፍሪካ ምርት ውጪ አላረግም ብዙ ጊዜ። ለምለምን ደግሞ የተተዋወቅኳት የኛ ላይ ታለንት ማኔጀር ማለት እናታቸው ነበርኩኝ። ሁሉም ቤዚክሊ ብዙ ብዙ አሳልፈናል። ከዛ በኋላም ደግሞ ያው በጣም አስደሳች ስራዎች ነው እየሰራች ያለችው። አሁን ደግሞ እኔ ከቢግስ ፋን ሆኛለሁ እሷ ከምር እና በጣም እንኳን ደስ አለሽ። በጣም ቆንጆ አልበም ነው። በረም ዜማውንም እየሰማሁን ግጥሙን በጣም ሁሉ ነገር ደስ ይላል እና እንኳን ደስ አለሽ ማለት ነው። ቴንክ ዩ ቴንክ ዩ። እኔ እና እሷ እህትና ወንድም ነው የምንባለው። አዎ ወንድሜ ነው። ወንድሜ ወንድማችን ነው። በጣም የእውነት ነው። ምንድን ነው የማስታውሰው? እኔ እና አንቺ የምናስታውሳት አንድ ቦታ አለች አይደል? አዎ በቃ ልክ የኛ ላይ ኦዲሽን ስናደርግ ልናገር ብዙ ያቺን ቦታ ተናገር። የኛ ላይ ከመግባቴ በፊት እኔ ሆስተስነት እየተወዳደርኩ ነበርና የወደቅኩለት ነበር። የኛን የሆስተስነቱን ፈተና የወደቅኩለት ነው የኛን የተቀላቀልኩትና ሚኪ ከአንድ ሰዓት በላይ መውደቄን በጣም አማርሬ ስለነበረ ሚኪን አገኘሁትና ከአንድ ሰዓት በላይ ህጻናትና ወጣቶች ድንጋይ ላይ ቁጭ ብለን መከረኝ ማለት ነው። እና በጣም ብዙ የህይወት ልምዶችን ነግሮኝ ኦዲሽኑን ሙዴን አስተካክዬ እንድሰራ ሆኖ ከዛ እኔ ሰራ ማለት ነው። በጣም ምንድነው በጣም ሰው የቱ ጋር ልክ ሰው ልኩን አያውቅም ማለት እግዚአብሔር የመረጠለትን ቦታ አያውቅም እና ስለማያውቅ ምን ቦታ ሄዶ ስንካሌ ሲያጋጥመው ወይኔ ስላልቻልኩ ነው ኦር ምናምን ብሎ ብላ እንትን ብላ ነበር እና ያ ትክክለኛ ኦፖርቹኒቲ እንደሆነና ቦታው እንደሆነ ነው አይደል ያወራነው። እኔ እንዴት አንቺ ወስተስ ምናምን አሉ። አይ በፍጹም አይሆንም ማለት ቦታሽ ነው ያለሽ ብለን ነበረ ያወራነው። ሆነ በጣም እግዚአብሔርን አመሰግናለሁ። ያን ቀን መልእክተኛ አድርጎኛል። በጣም ነው የማመሰግነው። በጣም ዛሬ ደግሞ የዛን ቀን ፍሬ ቀምሰናል ነው። ካሁን በኋላ በጣም ብዙ የማጣጣም ፍላጎት ስላሳደረሽብን ማለት አፒታይታችን ተከፈተ። በጣም ድርብብ ያለ ነው። በጣም ይጣፍጣል። ለዛ ያለው ነው ነገሩም። በጣም ብስል ነው ማለት ሙዚቃ ሰው ሲዝናና መቼ ማለት መብሰል ይፈልጋል አይደል እንዴ? እና ያበስላል። በቃ ደግሞ መሄድ ኖስታልጂክ ነው። የሆነ ነገር መነጠጥ መሄድ መጓዝ ይፈልጋል። ካለበለዚያ እዛው ከሆነማ እዛው ይበቃዋል። ሶ ለዛ እድል ሰተሽናል ማለት በጣም ትራንሴንድ ያርጋል፣ ትራንስፖርት ያርጋል፣ ይወስዳል፣ ያጓጉዛል። በጣም በትዝታ ወደ ኋላ ወደፊት ህፃንነት በጣም ብዙ ቦታ ወስዷል። ወይም ደግሞ የዛሬ ኤክስፒሪየንስን የዛሬ ኑሮን በደንብ አድርጎ ለማጣጣም ጊዜ አድርጎ ለመቋጠር የሚበጁ በጣም ብዙ ብዙ ትዝታ ሊሆኑ የሚችሉ እዚህ ትውልድም ማለት ነው ትዝ ሲለው የማሳጅ እያደረገ የሚያስገቡ ነገን የሚያስታውሰው ትልቅ ዜማ ሙዚቃ ተሰርቶልናል። እግዚአብሔር ይመስገን። በጣም ደስ ብሎኛል። እኔ በጣም ፓወርፉል ነው። በጣም ፓወርፉል ነው። ቅድም ተብሏል ከዘመን ጋር አነካክቶናል። ላሪ የተዘለለ ዘመንን ብሪጅ ሆኗል። በጣም አሜዚንግ ነገር ነው ማለት በቃ ድሮ ነው እኛ ይሄን የሰማነው። አሁን እንደሚሆን አናውቅም ነበረ። ዛሬ ግን አለካ ይሆናል። ለዚህም በጣፈጠ ማለት ሊረሳ ሊተው የማይችል መንገድ ማለት ነው። ሶ ክላሲክ እንደሆኑት እንደነዛ ታላላቅ ሰዎች አንቺንም እንደዛ ሆነሽ ለማየት ያውቃል። የትውልድ ድምፅ፣ የጊዜ ድምፅ፣ የዘመናቸውን ከዋጁ መካከል ያደርግልን እናት ብያለሁ። በጣም እንኳን ደስ ያለሽ። በጣም ታንኪ። የቤተሰቦች ላይ አንድ ነገር ጨምራለሁ። በስልጣኔ አሜሪካዊ ደራሲ ራልፍ ዋልዶ ኤመርሰን ምን ይላል? ትልቁ ጸጋችን ፈጽሞ አለመውደቅ አይደለም፣ በወደቅን ቁጥር መነሳት መቻላችን ነው። ይሄው ነው የተጻፈው።
ተመልካቾቻችን ዛሬ እንግዲህ የምንገኘው የለምለም ሀይለ ሚካኤል የማያ የአልበም ምርቃት ላይ ነው የምንገኘው። ማንበል እንተዋወቅ፣ አንድ ሰርፕራይዝ ያለው እንግዳ አለ እንተዋወቅ። እሺ፣ አመሰግናለሁ። ስሜ ጌዲዮን ሀይለ ሚካኤል ይባላል። የለምለም ታላቅ ወንድም ነኝ። እንግዲህ ዛሬ እዚህ ያለ ነው የእሷን አልበም ምርቃት ምክንያት በማድረግ ነው። እንደምታዩት በጣም ደስተኛ ነኝ። በጣም ስሜታዊም አድርጎኛል በተወሰነ ደረጃ። ያ አይ ቲንክ ለመታወቅ ይሄኛው ይበቃል አይደል? ለምለም እስቲ ምን አይነት ልጅ ነበረች? በፊት ትዘፍንልህ ነበር ወይ? እንዴት ነው? ስለ እሷ ትንሽ ነገር በለን፣ ስለ እህትነቷ፣ ስለ ዘፋኝነቷ። እኔና ለምለም ኖርማሊ ያው ታላቅና ታናሽ ብንሆንም በተወሰነ ደረጃ እድሜያችን ይቀራረባል እና ብዙ ነገሮችን አስታውሳለሁ እንደ ታላቅ ወንድም። ለምሳሌ ትምህርት ቤቶች ላይ የወላጆች በቀን ሲከበር እሷ በጣም ሕፃን ሆና ምናምን የወላጆች በዓል ስትዘፍን እኔ ዝም ብዬ እወዛወዛለሁ፣ ሽልማቱን እሷ ወስዳ ወደ ቤት ትሄዳለች ምናምን፣ እኔ በመወዛወዝ ውስጥ ነው የምቆየው የነበረው። ከዛ ግን ወደ ቁም ነገሩ ስንመጣ ወይም ደግሞ ለዚህኛው ውጤት ምክንያት ለሆነው ነገር ስንመጣ ለምለም ማትሪክ ተፈትና ላይክ ለዩኒቨርሲቲ የሚያበቃትን ውጤት ብታገኝም በዛ ሰዓት በፍጥነት ወደ ስራ እገባለሁ ብላ ወደ ግብርናው ዘርፍ ሄዳ ነበር። ከዛ በኋላ አንድ አመት እንደሰራች እኔ ዩኒቨርሲቲ ነበርኩ በዛ ወቅት፣ አዲስ አበባ ገባው። አዲስ አበባ የመግባት እድሉን አገኘው። በጣም ከገጠር ነው የኛ፣ በጣም ሩቅ ነው፣ ወደ ከዚህ 450 ኪሎ ሜትር አካባቢ ይሆናል። ስለዚህ አዲስ አበባ እንደመጣሁኝ ለእሷ የተሻለው ድል አዲስ አበባ መጥቶ ድሮ ወዳደገችበት ወደ አርቱ እንድትመለስ ማድረግ ነበረ። ስለዚህ ተማከርን ከቤተሰብ ጋር። በዚህ ቤተሰቦቻችን ለሙዚቃ ጥሩ ነገር ነው ያላቸው፣ ከአባቴም ጀምሮ ከእሱም ቤተሰቦች ጀምሮ ና አዲስ አበባ ዩኒቨርሲቲ እንድትገባ ወሰንን፣ ቲያትሪካል አርት እንድትማር። ያ ይመስለኛል የሽግግሯ መሰረት የሆነው ና ከዛ ጊዜ በኋላ እኔና ለምለም ከአስራ ምናምን ዓመት በላይ አብረን የኖር ነው አንድ ቤት ውስጥ ማለት ነው። በዛ ውስጥ ሁሉ ጥረቷን ለማገዝ የምንችለውን ከባድ ነው ኖርማሊ ማገዝ፣ ግን ለምለም በጣም ጠንካራ ናት። እኔ በጣም የማደንቅላት ነገር በጣም ጠንካራ ናት። በራሷ ነገሮችን ስትራግል አድርጋ የማለፍ አቅሟ ለብዙ ሰው ምሳሌ የሚሆን ነው እና ያ ጥንካሬዋ ለዛሬዋ ቀን አድርሷታል ብዬ አስባለሁ። በዛ ውስጥ የነበሩ ነገሮች ነበሩ። ለምሳሌ ሙዚቃዎችን በምትሰራበት ሰዓት የራሷ የሆነ ፍላጎት አላት። የምትጫወታቸው ሙዚቃዎች ሁላችሁም እንደምታውቁት በአብዛኛው ረጋ ብሎ መስማትን ይፈልጋሉ ምናምን ነገር እና ብዙ ጊዜ እኛ እንደውም እንትንላት ነበረ የምታገኙንም ጥቅም እያሰብሽ ስንላት፣ ግን በጣም ስሜቷን ተከትላ ለዚህ ደረጃ ደርሳለች እና ዛሬ በጣም ደስ የሚል ቀን ነው። እውነት ለእኛ ቤተሰብ በጣም ደስ የሚል ዛሬ እንግዲህ የዘጠኝ ዓመት ልፋቷን የአልበም ምርቃቷን የተለያዩ የሙያ ባልደረቦቿ በተገኙበት እየተመረቀ ይገኛል እና አሁንስ ከዛ ሁሉ ውጣ ውረድ በኋላ ይህን ቀን በማየት ምን ይሰማሃል? በጣም አልቃሻ ነኝ እንዳላለቅስባችሁ ማለት በጣም በጣም ኢሞሽናል ነኝ። ኖርማሊ ለምሳሌ ዘፈኑን ስሰማውና አሁን ለምሳሌ የግጥሞቹ እየተላለፉ ነበር ስናየ የነበረውና በጣም ይገርማሉ ግጥሞቹ ቤዚካሊ እና ላይክ ድምጽ የለኝም አልዘፍንም፣ ግን ብዙ ዘፈን አዳምጣለሁ እና የምር ዘፈኖቹን ወስደን ብናያቸው ተረስተዋል ብለን የማናስባቸውን ዘፋኞች የሚያስታውሱ ይዘት ያላቸው በጣም መሰረታዊ ነገር የያዙ ለምሳሌ የቤተሰብን ጉዳይ የያዙ የልጅነትን ጉዳይ የያዙ በተወሰነ ደረጃ ኢትዮጵያዊ ባህልን የያዙ ሙዚቃዎች አሉና እነኚህ ነገሮች በብዛት አጥተናል ብዬ አስባለሁ እና እህቴ በእንደዚህ አይነት ስራ በመምጣቷ ከሷ በላይ ደስተኛ ነኝ ብዬ አስባለሁ፣ እውነት ለመናገር ማለት ነው። እና ደግሞ እህቴ ብዙ ጥያቄዎች ነው የመለሰችው፣ የእኛም ቤተሰብ ጥያቄ ማለት ነው። እንዳልኳችሁ የዘፋኝ የሙዚቀኛ ቤተሰብ ነው፣ ግን የዛን ሁሉ ጥያቄ የት ይመልሳለች። ከኔ በላይ ቤተሰቦቼ በጣም ይደሰታሉ ብዬ አስባለሁ፣ ግን በጣም ደስተኛ ነኝ። ያላችሁ ቅርበት አይቼ ነበር፣ እንደ ወንድም ብቻ ሳትሆን አንተ እንደ ጓደኛም እንደ ሁሉም ነገር ሆነህ እና ለምለም ሁልጊዜም አንተን ታነሳሃለች። ለዛም ነው ይህንን ጥያቄ የጠየቅነው እና ለለምለም ምን ማለት ትፈልጋለህ? በአጠቃላይ ዘፈኑ ላይ ስላለው ነገር ለተመልካቾችስ በአጠቃላይ ማስተላለፍ የምትፈልገው መልእክት ካለ፣ ማመስገን የምትፈልገው አካል ካለ እድሉን ምስጥክ። በጣም ለለሚ ምን እላታለሁ ማለት የሚገባሽን አግኝተሻል ብዬ አስባለሁ እህቴ፣ በጣም የሚገባሽን አግኝተሻል። ከአንቺ ከዚህ በላይ ብዙ ነገር እንጠብቃለን፣ ግን ይሄኛውን ነገር በትክክል መነሻሽን እንደምታረጊውና ከዚህ በኋላ ብዙ ነገሮችን ልታሳይን እንደምች አምናለሁ እህቴ። በጣም መልካም ነገሮች እንዲገጥሙ ሽመኛለሁ። ጓደኛዬ ነሽ፣ ጎረቤቴ ነሽ። በጣም ቅርብ ለቅርብ ነው የምንኖረው፣ ላይክ 30 ሜትር ነው አሁን እንኳን የምንኖረው እና ነገሮችን የምናይበት ነገር በጣም ጥሩ ነው ብዬ አስባለሁ። እና እህቴ በርችልኝ። ማመስገን ላይ እንግዲህ በጣም ውጣ ውረድ አለው።
ዘጠኝ ዓመት ሲባል በጣም ብዙ ጣውራዶች አሉትና ተናገራለች። እናት ሆና አራስ ሆና ለሊት በጣም ያመሸች እሷን ወደ ቤት የሚመልሱ አይነበሩ የታክሲ አሽከርካሪዎች ነበሩ። በጣም ሊመሰገኑ ይገባል። እኔ 10 ሰዓት ላይ ምናምን ለምለም ቤት ስመጣ አቃለሁ አብረን ስንኖር። በዚህ ሙዚቃ ውስጥ ደግሞ ደከመኝ ሰለቸኝ ሳይሉ ይሄን 9 ዓመት አብረው የቆዩ ሰዎች አሉና እነኛ ሰዎች በርግጠኝነት የዛሬ 9 ዓመት የጻፉትን ወይም የዛሬ 9 ዓመት የደረሱትን ግጥም አይደለም የሰጡን፣ ያስተካከሉ ለዛሬ በሚመጥን መልክ ነው የሰጡንና እነሱም በጣም ሊመሰገኑ ይገባል ብዬ አስባለሁ። ጓደኞቿን ማህበርተኞቿን ይሄው ዛሬ እንደምታዩት ያሷቡላት ማህበርተኞቿ ናቸውና አንዳንዴ እንደዚህ አይነት ነገሮችን ለሌሎች ምሳሌ ሊሆን በሚችል ሁኔታ ሁላችንም بنتጠቀምበት የሚል ሐሳብ አለኝ። ማለት የሆነ ማህበር ሊኖረን ይገባል፣ የሆነ የጋራ ምንለው ነገር ሊኖረን ይገባልና ለምየ በጣም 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 እንዲሳካልሽ እመኛለሁ። በጣም ወድሻለሁ። እግዚአብሔር ካንቺ ጋር ይሁን፣ ህይወትሽን ይባርክ። ያስተላልፍሻቸው መልእክቶች በሙሉ የህይወት መሰረትሽ ሆኑ ማለት ፈልጋለሁ። አመሰግናለሁ። እኛም እናመሰግናለን። ለምለም መልካም እድል እንዲገጥማት እንመኛለን። አንተንም ከልብ እናመሰግናለን። እግዚአብሔር ይክብርልን። የለምለም አይለ ሚካኤል ማያ ያል በመርቃት እንዴት አገኘሽ? ወይ በጣም ደስ ይል ነበር። የተለያዩ የሙያ ባልደረቦቿ በተገኙበት ዛሬ እንግዲህ የማያ ያል በመርቃት ላይ በመገኘቴ በጣም ደስ ብሎኛል። አስቀድማ ስትነግረ እንደነበረው ብዙ ጊዜ ፈጃል በመነው ዛሬ እንግዲህ ምርቃቱ ላይ እኔም በመታደሜ በጣም ደስ ብሎኛል። ውድ ተመልካቾች ደግሞ የማያ አልበምን በተለያዩ ሶሻል ሚዲያዎች እንደሚለቀቅ ተነግሮናል። በናሆም ሪከርድስ እየገቡ የለምለም ኃይለ ሚካኤልን አልበም እንዲሰሙ ጋብዛለሁ ነኝ። ውድ ተመልካቾቻችን መንትዮቹ ፕሮግራም ይሄንን ይመስል ነበር። ሳምንት በሌላ በአዲስ ፕሮግራም እስከምንገናኝ ድረስ ሰላም ቆዩ።